ነው ማለት ነው ያለው ስታዩ ጅቡን አይደለም። ወይ ጣታቸው አፍንጫቸው ውስጥ ገብቶ ጅቡን ያስለጥሰዋል። ትንሽ ቆይ ግን እንዳቸው አንዳንዴ ዞንም እኮ ማለት ነው አዞ ሊበላ ሲመጣ ሰው አንዱን ይግረግረጠው አንዱን ይዞ እኮ ይሰነጥቁታል። ይሄ እኮ ከጀርቡ ከጉልበት ከአቅም እኮ እንዳይመስልሽ ነገርስ አንዳንዴ ምጠሌ ዝም ብሎ ላለመበላት ከዘሽ ዋላማ በጭ በማ ውስጥ አዳፍቶ ምናምን ስለሚለ የለሽ ሲኖርሽ ግን ብዙ ጊዜ በቃ አልሞት ባይተጋዳይ ቀው ቄሳ አሁን ባለም አስደናቂ ሰባት ነገሮች አሉ። ኮሎሲዮ የተተከለው ቄሳር ቁጭ ጌታ አንበሳ ከአንድ ጥቁር ግላዲያተር ግላዲያተር አንበሳ ነው ማድረግ የሚችለው መሞት የለበትም። ከተበላ ስጋው ነው የሚወጡት። ስለዚህ ጭራው ለመበላት ግዙፉ እንዲሁም አንድ ጊዜ እሳት ሲቃጠል ይባላል። ሁልጊዜ ብስን ማለት የነበረው ነገር ነው። በልጅነት የዘጠኝና አስራ አንድ ዓመት ተማሪዎች ስንት ከዘጠና ኪሎ የሚመዝን ፒያኖ ያንን ፒያኖ ግን መልሰው ሰዎች ለመጣል አዝናያት ያለው አንዳንድ የበደበነፍስ የምታመነጭው ጉልበት እናንት ትንሽ ያለሽ እኔ አልማዝ የሜዳ ነበረ ምን ጨዋታው እኔ አርበቃ የአርባ ክፍል አመለ ተጫዋች አይሆንማ ከወረዳ እንኳ ስንመረቅ አንድ ተጫዋች ነው ከአርባ ክፍል ረብሻ ተነሳ። ረብሻው በአርባ ሁለትና በኛ መሀል ነው። እኛ ምንም የወንጫ ድ እኛ አግብተን እየመራን እና አርባቱ ተጫዋቱ አይነት ነገር መጣ። ምክንያቱም እነሱ ሎች እድል አላቸው። በኋላ ረብሻው ትንሽ ተስፋ ማገኝገና ልጆች ጉልበታቸውን ለማያ በሬ በጉንትጫ ያስለቅሳል ይጥላል። እኛ ግን ኳስኳስ እየገባሽ ሄድን። እስከኋላ ሲመጡብሽ ግግግግግ ድምፃለ ድምፃቸው ፍርሃት አለ። ረብሻው ተመልሰሽ ብታይ ይሁን ዘላይ ባለምጠቢ ሻሳል ሌላው ደግሞ እኔ እንደዚህ ዘግ ያመለጥኩኝ ሌላ የውሻ ክትባት አለ። እዚህ እሳት አደጋ ጋር አሁን ፍርድ ቤት አለ፣ ፖሊስ ጣቢያም አለ። እሳት አደጋ የውሻ ክትባት ደግሞ ከዛ በኋላ ያሳፍራል ወንድ ነኝ ብለህ
ብዙ ነገር አረጋለሁ ብለህ እሷ ፊት የማይረባ እንዳለች ውሻ ለምን ለውሻ እና በዛ ላይ ጥሏት ነው የሚሮጠው፣ በዛ ላይ ለውሻ ይሮጣል። ስለዚህ ይከተለዋል ማለት ነው። ይከተለዋል እንኳን ለመከላከል ቢሞክር ወይ በእሷ ልብስ ስርም ቢደበቅ እሱ ይሻላታል። ታድች በዛ በዚህ በሴሪዝ ውስጥ ከዚህ ስወጣ ነው መሰለኝ በዚች መሀል አቋራጭ ነው መሄደው እና ወንድና ሴት ናቸው። እሱ ዣንጥላ ይዟል። ውሻ የመኪና መግቢያ መኪና ሲገባ መኮንኖች መግቢያ ምናምን አለ ሲገባት ውሻ ወደ እሱ ኤግዛክት ዣንጥላው እንዴት ረዝሞ አታሚ ስልክ ይዛ እያወራች ነበር። ውሃ ህይወት፣ ውሃ ጤና፣ ውሃ ንቃት፣ ውሃ ብርታት፣ ውሃ ሁለመና ነው። ውሃ ጠጡ። ሁለመና የሆነ ውሃን ግን ይምረጡ። አርኪ የተፈጥሮ ማዕድ ውሃ ሁለመና የሆነ ውሃ ነው። አርኪን ሁለመና ውሃ ያሰኘው ምንድን ነው ላላችሁ፣ በቅድሚያ ተፈጥሮ ንጹህ፣ ጽዱ፣ ነፋሻማ፣ ለጤና ተስማሚ ከሆነችው ከሱልጣን ተራራ ማዕድን ተወልዷል። ሲቀጥል ማዕድናቱ አርኪ የተፈጥሮ ማዕድ ውሃ በማዕድናት የከበረ ነው። ይህ ማዕድናት ለጤናችን ጠቃሚ ብቻ ሳይሆን የግድ አስፈላጊ ናቸው። ሁለመና የተሰኙ ጤናማነትን በከፍታ የሚያስተማምኑ የጤናና ህይወት ሚዛን ጠባቂዎች ናቸው። ውሃ ጠጡ። የእኔ የሚሉትን ውሃ ግን በእውቀት ምን አለው ምን የለውም ብለው ጥቅምና ጉዳቱን በምክንያት ለይተው መርጠው ይጠጡ። በቀን 8 ብርጭቆ አርኪን ለጤናው ይጠጡ። አርኪ የተፈጥሮ ማዕድን ውሃ ጥም ከመቁረጥም በላይ በኤስቢጂ ኢንዱስትሪ ይመረታል። ግሮቭ ጋርደን ዎክ አዲስ አበባ ውስጥ ሆኖ ከአዲስ አበባ ውጭ ወጣ ብለን የሚዝናኑ የአካባቢ ስሜትና ድባብ የሚፈጥሩ ባህላዊና ዘመናዊ ምግቦችን የተለየ አፒታይዘር ሳያስፈልገውን ጥብቅም ማድረግ የሚመገባቸው ጣፋጭ ህፃናት ለደስታና ጉርበታቸው ቅድም የለውም። ራሷን ያዝናኑ የልጆቿን ነገር ከሰኞ እስከ ሰኞ ከአስራ አንድ ሰዓት ጀምሮ የራሱ የግሮቭ ጋርደን ባንድ የሚቀርብ ምሽቱን ያጣፍጣል። ዘውትር ቅዳሜና እሑድ ከሰዓት ጀምሮ ደግሞ ዓለም አቀፍ አድናቆት ያገኘ ዲስካውንት ካርቶች ከቤተሰብ ከዘመድ አዝማድ ወይም ከወዳጅ ጓደኛ ጋር መጥተው ሲያሻው ወንበር ላይ ተቀምጠው ወይም መሬት ላይ ተቀምጠው መስተንግዶ ሰለመድሄ ያደርጋል። ለስብሰባ፣ ለሰርግ፣ ለልደት፣ ለቤቢ ሻወር፣ ለዌዲንግ ሻወር፣ ለወርክሾፕ እና ሌሎ እኛ ዘንድ ይምጡ። 0115 25 80 89 11 21
ሰላም ሁለት ዘጠና አንድ ይደውሉ። መስቀል አደባባይ ተበላሽ ወጥቶ ካርድ ድርሰት ዋና ነው ያለው ግሮቭ ጋርደን ወክ በገነት ጓሮ ይደርሱ።